የግድ መናገር ያለብኝ ሌላው ነገር የድጋፍ አሰባሰቡን በተመለከተ በሚገባ ለእናንተ ለወገኖቼ ማሳወቅ ፈልጋለሁ ምክንያቱም ኮሚቴው የሚያቀርበው ሪፖርት የኮሚቴው ሪፖርት እንዳለ ሆኖ ግን የት ደረሰ ምን ሆነ የሚለው ጥያቄ ውስጣችሁ ስለሚነሳ እችን የግድ የታጭር ለብቻ ራሷን አስጂ ማቅረብ ፈልጋለሁ ይኸው ምንድን ነው የድጋፍ እርዳታው ሲገባ እያንዳንዱ የኢትዮጵያ ንግድ ባንክ ሰራተኛ እንዲያይ የአካውንት ቁጥሬን በይፋ ለሁላችሁም ለጥፍ ያለ በይፋ ለጥፍ ይህን የአካውንት ቁጥር በይፋ ከለጠፍኩ በኋላ የወጣው የመጀመሪያው ገንዘብ 6 ሚሊዮን ሺህ ብር ወጪ ተደርጓል የገባው ገንዘብ አጠቃላይ እስከሚያዝበት ሰዓት ድረስ አካባቢ 7 ሚሊዮን ምናምን ነው ኤግዛክትሊ ቁጥሩን አላቀውም። እና 6 ሚሊዮን 600 ሺህ ለመንሱር ዱቄት ፋብሪካ ሐዋሳ ገቢ ከተደረገ በኋላ ማንኛውም የባንክ ሰራተኛ ማየት ይቻላሉ ለባንክ እንትኑ ገብቷል ከዛ የኮሚቴውን ስብጥር በቀደመው ቪዲዮ ላይ ከሱ ቅጥያ ስለሆነ ይህን ትመለከታላችሁእና ያንን ገንዘብ ወደ መቶ ኩንታል መጀመሪያ ወጪ የሆነውን ያቤሎ አካባቢ በመድረስ ኮሚቴው የተቸገሩ ቀበሌዎችን በጣም ችግሩ የጸናባቸውን በመለየት በአካል ራሳቸው አስጭ ነው ሐዋሳ ላይ ከዛ በኋላ ተንቀሳቅሰው ሶስት የኮሚቴ አባላት ሌሎች ሰዎችን ከያቤሎ ጨምረው አመራሮቹ በጣም ተባብረዋቸው በእነሱ ቢቀርብ ነው የሚሻለው ምክንያቱም ይህንን በዝርዝርን ያልሄድበትም ግን በየን ውስጥ ጣቢያው ቀርበው ሲያደርሱ የሚያሳዩ ፎቶግራፎችን ቪዲዮዎችም ለጥፍ የላቸዋለሁ እያንዳንዱ ጣቢያ ላይ ገብተው አስረክበዋል ይህን ሙሉ በሙሉ የኮሚቴው ሰብሳቢ ጣለው ጤሬሳ ሁሪሴ የሚያቀርበው ይሆናል ይህንን እግዚአብሔር ፈቅዶ ብትኖሩ በተለያዩ ብንኖር ይቅርታ በተለያዩ ነገሮች ላይ ማየት ይቻላል ይሄ አንደኛው ነው ሁለተኛው ልክ ወደ ቦርና አቅጣጫ እንዳያችሁት ከመያዜ ከጥቂት ደቂቃ በፊት በለቀኩት ቪዲዮ ውስጥ የትራንስፖርት ትብብር ያላችሁ ሰዎች እንደው ተጨማሪ ነገር እንኳን ኮሚቴው መግዛት እንዲችል ተባበሩን የሚል ነገር ተናግሬ ይህንን ምላሽ እየጠበኩ እያለ ነው በቁጥጥር ስር በተወሰነ ሰዓት ልዩነት ሁለት ሰዓት ባልሞላው ጊዜ ተኩል ምናምን ሰዓት ልዩነት በቁጥጥር ስር የዋልኩት ስለዚህ መጀመሪያ ባላቸው እጃቸው ላይ ባለው ገንዘብ እንደገና ደግሞ አንድ አራት መቶ አካባቢ ኩንታል ውስደው ነጌሌ ቦርና ከተማ በነጌሌ አቅጣጫ ያኛው በያቤሎ አቅጣጫ ነው ቦሮና ይሄኛው ደግሞ በነጌሌ ቦሮና በነጌሌ አቅጣጫ ይዘው ሄደው አደለዋል የቀረውም ደግሞ ረ በእጃቸው ያለ ስለሆነ ከፋብሪካ የተከፈለበት ስለሆነ ይሄንን በትራንስፖርት ኮሚቴው ያደርሳል ለኮሚቴው ሁለት ውጭ ወጥቷል እዛ ጋ ማየት ትችላላችሁ ወደ ወንድማችን ጣለው ጤሬሳ ሁሪሴ አካውንት 135ና378 ገብ ይሆናል ተልኳል ከኔ ያውጥች ልክ ያለው በቀጥታ ነው ትራንስፈር ያደረኩት አንድም ቦታ ላይ የተወሰደ ወጪ የሆነ ገንዘብ እንደሌለ መላው የኢትዮጵያ ንግድ ባንክ ሠራተኞች ታያላችሁ እና ይህን ካልኳችሁ በጣም ዝርዝር ሌላው ግን በቅድሞ ቪዲዮስ መካተት ያለበት ከመከላከያ ሰራዊት ጋር በግንባር ገብቻለሁ እና ይህንን ታውቃላችሁ በሁመራ ግንባር ከወያኔ ጋር በሶስት መቶ ሜትር ርቀት የነበርንበት በቆቦ ከማንኛውም ሚዲያ ከማንኛውም ግለሰብ ቀድሜ ላይቭ እየዘገብኩ በጣም የሚገርመው ነገር የመጨረሻዋ የቆቦ ህዝብ ይመሰክራል የመጨረሻ መኪና የወጣችው የኛ ናት ከዛ በኋላ ወያኔ ወዲያውኑ እንደለቀኩ ቦታውን ወዲያውኑ ተቆጣጥሮታል በቅጽበት ውስጥና በሞት ማካከልም አልፍ ያለው ኢትዮጵያ የሸለመችን መረሳት የሌለበት በደንብ መሰመር ያለበት ኢትዮጵያ ላደረኩት ነገር የሸለመችን የነገርኳችሁን በቀደመው ቪዲዮ ውስጥ ያለውን ስቃይ ነው አመሰግናለሁ